ጥመሜ ለክልንታል ቱባውናን ከባለው ደም ከጉዶን ሂንጃ እና ሱሞክ ከሂንጅ ቶፕ ቤት ኪን ፕሪሚየር ሊግን ለቴክ አዲስ አበባን አወናቂ አካውደም ኢሃኮ ቃት ሳንቱ ባህር ዳርን ያንን ሰንጂመን ያንን ሰሞድም ለቴክ አነነነን ቤሮውን ኮሊሽን አዲስ አበባን ባህር ዳርን ጂመን ድሬዳውን ለሳንች ቺኮድም ለሳንች ቺኮድም አዋሰን ከባይስን መናፋ የጋጠመንን ሀዲያ ሁሳ ዶክተር ቢጋርች ሞኑም ተን ከሚለቄን ሞኑም ሀላቲስ አንደኒ ሀኪያ ከቆጣሎ ምን ሂንጫ ቋመኔ ከአመኔን ማይኮክ ልብቴክ ምንጠጎል ጥገምችን ቤት ኪንግ ፕሪሚየር ሊግን የወካልቹ ቶሚስ ሲንጋቹን ስም ልጥበየ መዳርኮ ቆጣል ሆለምችን ሾጦ ማኮክ ቆጣል ጋርቺክ ስለንቆ መሁንድም ያንን ሰውና ወድም ሙል ጋርቹ ሲላኮ ይሰን ከሊልጌን ሄኩንቹ ወንም ሄኩካኒ ሲላኮ ይሰን ሂንጭምን ደናም ጋርቺ ኮይን ከወድም ከታ ያኮ ጋር ሌላል አዋስ ኮሎኒ ዳይ ሆጊም ሚቆ ሚቀሙ ያንስ ኪሳ ከዋስ ኮሎን ታክ ዳይም ሆደል ከባል ሄኦክ ዱዋላ ሽዋል ሆቀት ለናን ምትሌም ለላ ሼኮክ ያንስ ኪሳ ከሃዋስ ቤሮ ጋርቺን ሰም ለሎን ከበይ ሞና ከማር ኢሳን ቤት ኪን ፕሪሚየር ሊግ ሞና ለንቆምቢ ሚሻይን ዶናም ኮክ ኦንሽን ሳሶ 0 ኦይ ያንስኪ ሳካና ሳንቾን ሳት ጎላግሱ ከሌላንቺም ጥዲሳንቺም ኢሃ ኢትሊራ መጫክሱ ኩስ አካዶም ሲሶን ሄሮ ኮይን ያንስኪ ሳካ ሆሳን ቤሮን አናናናን ጌኩን ሎፓይን ከሀዲያ ሆሳን ጋር ቺሶ ወራዱ ማጬ ሰማ ለወቀት አተናች ቢስመን እኮይ ከከንጅልስና ሞኑን ተን እሮክ ልብቴክ ሀዲዞነን ዮክ አድል ጋስን አጥሳኪ አከሞኤን ለቦኮይ መሽከም ኩጓልች ደናም ሲያዋራ ቆን ደናም ቦረድሽን ዋራ ቆን ደናም ቦረድ ሳንጂ ዮሐን ደናም ለዳን ዮሐኔ ከከመድኳንስ ሙል ቶፔን ሀዲ ሚናደሪ ሀዲ ዞን ለአሞ ማትሞት ይውልከን ሀዲ ዞን ካከሉት ገዩን አዎን ሲን ለወቆይን ባኪሳር ወራደም ሙታዬ ቢሶን ዮቃማጣ ቢሶን ይጥውበግ ማወደሞን ኦራሚስን አድለቤን ጣሟል መሽከም ኩጋልች ማጂን በኪሰን እንደባል ማጂን በኪሰሙ ያለንስ ከማረክ ይቆጣለን ለመደበጣ ሞሜን ጣለው ሞዩ ጣሌ ይሄን ይሆን ኩጋልች ሆምን ከባዮች ሰኒሃ ሞሜን ጣለው ሞዩ ቤትኪን ፕሪሚየር ሊግን ማሚጋ ለማረክ ዋሮ አመለኝም ቤትኪን ፕሪሚየር ሊግ በጣም አሪፍ ታንም አሁን ደመነን ከኔ ለገኔ ቢሰንም ለሳንች ጥቆና ፍራክ ያከሞ እንገቶ ቢያኔ የልክን አንድ ሰው ማስ እንደም ኮልነ ሀዲያው ሳን ባኪሶክ አይ ባኪሳን ሄጌ ቀማን ከጋችን ሰውክ ሁንድም ከጋችን ባኪሽ ስተን ደናሞ የሳውቲን ጫውም ወይ ለምብየ ነው ደም ሀዲዞነን ጋርች አወይ ስመን ጥላል ያኮክለች ሀሲሶዋኔም ሙልቲ አለው ሀሲሶዋኔም በቅበቃት ጠሌ ጋልች መርኮል አወን የሚሆን ጋልችን ፋይናንስ ማች ፊሳ ከምብኡወንም ቆጣ በጦነንች መን አመነት የሆነንች
አሲስዋለ ያኔ ስኪሳ በኪሶ ወራድ በጠንችን ሙልኬንም ሁንዴም ኮልንም ከጋጅ በኪስን ጣኑም ቢያንስ ኩጋጅ ከአመኔን መርኩ ዮግ ታክ ምሽሶ ቢያኔም ከጋጅ መሽከኝ ድም ሙሌ ሪኮመንዴሽን ቴም ሶቪተኒክ ሲነሶሙ ከጋጅ መሽከኝ ወራዶ አወደመን ሀንሶን ቢያኔም ወራዶ ይጥውን ለወቅ ታክ ታክ ያምኩይ ዮግ ቄድ ኢግዚቪ ታይም ጣና መኮን ፊሲን ጣና መኮን ምናደር ከበኪ ሴንተር መኮን ግን ከባለሙ አኮርሰን ለበከት ያኮ ከተናቸ ይኮክ ይህንን ለበከት ወራዱ አብትን ሙሉ አመጣንን ቄድሌግን ለቦቢያን ይኮኮ ኤቪክን እንድኮልንን ሶቀሞን እንድኮልንን ደበቅልን እንድኮልንን ይዞ ወሮን መቶ ምን አደግ ነው ጓዶ እኮ ለምካ ምን አደግ ማቴዮን ቆጮ ስፖርት ለዋቆ ሙሊህን ለዋቆ ቆቆ ለበጥ ኩይ ለኢለገን ይወከመን ታክዮስና አስ ሄግሶ ሞኪም ኩክ ሊንታልቱ ከኔስ ለሰን አነነነን ያቆቅ በጥው እንጨይ መንከራሽ ይሆን ይወቆ ሼራ ለካ ሰን ሰውት ዲስተካንስን ይሄን ሲሞድል ሰብስክራይብ ሲተካንስን ታምኑ ሙይ ካኒ ለገን አነና ነን ያቆጉዶ ወመንዳክ ናማክሎ እንጂ ነው ማን ይወቁ ሊንታቱ በእናካ ከተል ለከ ሰብስክራይብ አላቆይ ሰውት እንግዲህ እኔ ጉዶ እንጂ መስሶደ እንግዲህ እኔ ጉዶ አማ ዲስኒ ሙል ሰጋለው ነው ሱሙ ወነ አዲስ ሲዳክ ያካ ማላቦ ጉዶ ኪን ኮልን ሄጊ ማሲሶደ ያ ሞዴል ሰውት ይታከምሰን ሃይዲን ምን ሞመን ይሆቆክ ወንዲም ዮምን ይሄ ይሁን ደነን